እብዱ ሞተረኛ በኢትዮጵያ Master now. በቴኳንዶ የስፖርት ዘርፍ የጥቁር ቀበቶ ላይ የደረሰ ሰውነቱ እንደ ፕላስቲክ የሚተጣጣፍለት አብነት ከበደ ይባላል። የሚያሳያቸው ትርኢቶችና የሞተር ላይ ድንቅ ድርጊቶች ብዙዎችን እያስገረመ ይገኛል። የዚህ የቴኳንዶና የማርሻል አርት ባለቤት የሞተር ላይ ትርኢት እጅግ በጣም የሚያስገርም ነው ብሎ ብቻ ማለፍ አይቻልም። ለዚህ የሞተር ላይ ትርኢት ፈጽሞ የማያመችና ያገልግሎት ስርዓቱም ለጭነትና ለቀላል መንገድ ጉዞ ብቻ ተብሎ የታሰበ ሞተር ሳይክል ላይ እንዳሻው መሆኑ አጃይብ ነው። ይህን ለቀላል ወይም ለአጭር ርቀት ጉዞ ተብሎ ታስቦ የተሰራን ሞተር ከስርዓቱና ከተመረተበት አገልግሎት ውጪ እንደሸማ ሲያጣጥፈው ላይ መገረሙ አይቀርም። አብነት አገልግሎቱ በማይመችና ለስፖርት ባልሆነ ሞተር ሳይክል ይዞ እንዲያሳጣጥፋት ተመልካች መዝናናት ብቻ ሳይሆን ሰቀቀንም ያገኘዋል። ሞተር ሳይክል በአብዛኛው ለአደጋ የተጋለጠና በቀላሉ የሰው ልጅን ለሞት አሳልፎ የሚሰጥ ነው። መዲናይቱ አዲስ አበባ ተቸግራ አትንዱብኝ ሁሉ ብላ ነበር። በየከተማው ያለ እድሜያቸው የተቀጩትን አፍላ ወጣቶች አብነት በማድረግ ደግሞ የሞተር ሳይክልን አደገኛነት መገመት ይቻላል። በርካታ ወጣቶችና ታዳጊዎች ያለ እድሜያቸው ተቀጥፈዋል። የሞተር ሳይክል ስፖርት እጅግ ተወዳጅ ከሆኑ ስፖርቶች መካከል አንዱ ቢሆንም የስፖርት ማሳያ ስፍራውና ተወዳዳሪዎቹ የሚጠቀሙበት የተለያዩ ራስን መጠበቂያ መንገዶች በስፖርቱ የሚመጣውን የከባድ ጉዳት መጠን ይቀንሳል። በርካታ የሞተር ስፖርት ተወዳዳሪዎች እንዲያም ቢሆን ለሞት ተዳርገዋል፣ ለከፍተኛ የአካል ጉዳት ተጋልጠዋል። ያብነት ከበደ ተግባር ላይ የተሚያደርገው እንግዲህ እዚህ ጋር ነው። ምንም አይነት የሴፍቲ ቁሳቁስ ሳይጠቀም ሞተሮቹን ሲያጣጥፈው ላይ ማድነቅም መሳቀቅም አብሮ ሊሰማው ይችላል። የደቡብ ክልል ፍሬ የሆነው አብነት የተለያዩ የሞተር ላይ ትርኢቶችን ከማሳየቱ በፊት እጅግ በጣም የሚታወቅበት ስራው የማርሻል አርት ነው። በዚህ ሙያው የተለያዩ ስልጠናዎችን የሚያሰለጥም ሲሆን በተለይ ግን በማህበራዊ ሚዲያ የታወቀ የመጣው በሞተር ላይ በሚያሳየው የተለዩና ሊሞከሩ ከባድ በሆኑ ትርኢቶች ነው። የተለያዩ ባህላዊ አልባሳትን እየለበሰ አብዛኛውን ጊዜ ደግሞ በሀገሩ ባንዲራ እያሸበረቀ ቲሸርቶችን በመልበስ የሚያሳያቸው ትርኢቶች ወይ ግሩም እያሰኘለት ይገኛል። አብነት ምንም አይሳነው፣ በሞተሩ ላይ ልዩ ስልጣን ያለው ነው የሚመስለው። የቤት በጊ መስል ሲጠራት የምትመጣ ሲጠዋት የምትሄድ ትመስላለች። በሞተሯ ላይ ቢያሻው ቀጥ ብሎ እንደ ስልክ እንጨት ይቆማል። ሲያሻው ባንድ ጎን ከፈለገም ወርዶ የኋላውን ጭራ ይዞ እየሮጠ ይከተላታል። ደግሞ እኮ የሩጫው ፍጥነት ለምን በሩጫ ማይወክለንም ያሰኛል። ትርኢቱን በሚያሳይበት ስፍራ ሁሉ አንዳንዴም እጅግ አደገኛ በሆነ ሁኔታ ዙሪያውን ከበውት ይመለከቱታል። ይህ ደግሞ ሞተሯ ከእጁ ብታመልጠው ምን ያህል ከባድ ጉዳት ሊያስከትል እንደሚችል ማሰብ ነው። በአንድ መድረክ ላይ አውቆ ይልቀቃት አሊያም አምልጣው በማይታወቅ ሁኔታ ጢሻ ለጢሻ ሞተሯ እሱ ከላዋ ወርዶ ስትገባ ታይታለች። ሌላው የዚህ ሞተረኛና ማስተር የማርሻል አርት ባለሙያ አስደናቂው ችሎታ ሰው አስቀምጦ የሚያከናውነው ትርኢት ነው። አንዳንዴም ሁለት ሰዎችን አስቀምጦ እንዳሻው ያደርጋታል። ይህን አምኖ የተቀመጡትም እዚህ ጋር ሳይደነቁ አይታለፉም። በሚያስገርም ሁኔታ የእሱን አደገኛ የሚመስል ትርኢት ተቀምጠው አብረውት ይከውናሉና አማኞች በችሎታው ያምኑታል። ይገርማል። ማስተር አብነት በሞተር ላይ በሚያሳያቸው ትርኢቶች ላይ ብቻም አልተወሰነም። ለፊልም በሚሆን መንገድ የሰራውን ስራ ላየ ይህ እኮ በስታንትማን አሊያም በማስመሰያ አይነት ቴክኒኮች የሚሰራ ነው ማለቱ አይቀርም። ልክ እንደ ጃኪ ቻን እና ጀትሊ ክንውኑን የእውነት አድርጎ ሲሰራው አሳይቷል። ከፎቅ ደረጃ ላይ በሞተሩ ሲወርድ ገደላ ገደሎችን እንደ ሜዳ የገባ ሲወጣ አስገራሚ ነው። ኢትዮጵያ ውስጥ አሁን ሞተር ከ65000 እስከ 295000 ነው የሚሸጠው። በዚህ ዋጋ የሚቀርቡት ሞተሮች በአብዛኛው ለአጭር ርቀትና ለከተማ ውስጥ የተሰሩ ናቸው። መጠናቸው ከፍ ያለና ለኮረኮንች ቦታዎች ታስበው የተሰሩት ሞተሮች በጋዝ የሚሰሩና እስከ 10 ሊትር አካባቢ ነዳጅ የሚይዙ ታንከር ያላቸውም ናቸው። 4 ሊትር ድረስ ብቻ የሚይዙም አሉ።
በሌትርም እስከ 40 ኪሎ ሜትር ድረስ የሚሄዱ ናቸው። ለስፖርት ታስበው የሚሰሩ ሞተሮች ግን ከዚህ የተለዩ ናቸው። ከጎማቸው ስር ስፕሪንግ የሚገጠምላቸው ለመዝለልና አባጣ ጎርባጣ ለመሻገር የተመቹ ናቸው። እንደዚህ አይነቶቹ ሞተር ሳይክሎች ደግሞ በዋጋቸው ሙድ የሚባሉ ናቸው። አብነት የሚጠቀመው የስፖርቶቹን እንዳልሆነ በሀገራችን የኤሌክትሪክ ሳይክሎች ደግሞ ከ25000 ብር እስከ 75000 ድረስ እየተሸጡ እንደሚገኙ ጠቁመን እንላፍ። አብነት ከበደ አሁን እጅግ መነጋገሪያ ሆኗል። ይህን ለዘመናት ከሰራበት የቴኳንዶ ሙያ ይልቅ ብዙም ያልተለመደው የሞተር ሳይክል ላይ ትርኢት እንጀራም እያመጣለት ይገኛል። ለራሱ ብቻ ሳይሆን ደግሞ ለበጎ አድራጎትም ሁሉ ማዋል ጀምሯል። በአንድ ትርኢቱ ላይ ልክ እንደ እግር ኳስ አሊያም ታላቅ የአትሌቲክስ ሻምፒዮና ያለ ይመስል የስቴዲየሙን መሙላት ላየ ተቀባይነቱ ምን ያህል እንደጨመረ ማሳያ ነው። ሰዎች ተጋፍተውና ተሰልፈው ትኬት ቆርጠውና ተንጋግተው ሊመለከቱ የሚጣደፉት አንድ ሰው የሚያሳየውን የሞተር ሳይክል ላይ ትርኢት ብቻ ነው ለማለት ያስቸግራል። ይህን ተቀባይነቱን ወደ ላቀ ደረጃ ያሻገረው አብነት ቱር ለማድረግ በዝግጅት ላይ ይገኛል። በመላው ኢትዮጵያ እስከ 10 ከተሞችም ለዚህ ቱር ተመርጠዋል ሲል ነው የገለጸው። በእነኚህ 10 ከተሞች ላይ የሚያሳየው ትርኢት ከፈጣሪ ስለማገኘው ለበጎ አድራጎት ነው የማውለው ሲል እንደለበሰው ባንዲራ አቃፊ መሆኑን አሳይቷል። አብነት ህልሙ ትልቅ ነው። ይህን ትርኢት ማሳደግና ማስፋፋት ብሎም ወደ ሌሎች አፍሪካ ሀገራትም ለመውሰድ እንቅስቃሴ ጀምሯል። ከጥቂት ቀናት በፊት ባሳየው ትርኢት ላይ በሺዎች የሚቆጠሩ ሰዎች ታድመው በርካታ ገንዘብም ከግል ጥቅሙ ይልቅ ለተቸገሩና ደጋፊ ላጡ ሰዎች ማዋሉ ደግሞ ልባም ነው ያሰኛል። የአብነት የሞተር ላይ ትርኢት ሌላው ከባድ ማሳቀቅም የሚታይበት ነው። የሚጠቀማቸው ሞተሮች ለዚህ ተብለው አለመሰራታቸው ብቻ ሳይሆን ምንም አይነት የሴፍቲ ጥንቃቄ አለማድረጉ ትርኢቱን አሰቃቂም ያደርገዋል። ሌሎች ይህን ለመሞከር በሚያደርጉት ጥረት ከፍተኛ ጉዳትም ሊከተል እንደሚችል ምንም አያጠራጥርም። በሁለት ኤፍኤስአር ወይም አይሱዙ መኪኖች መሃል አንዴ እየቆመ ሌላ ጊዜ በእግሩ መሪ እየጨበጠ ሌላ ጊዜ ገመድ ላይ እንደሚራመድ ሰው እየተቁነጠነጠ ሲታይ ድንገት ሸርተት ቢለው ብለው ማሰቡ ሊያስጨንቅ ይችላል። የሞተር ሳይክል ስፖርትና ውድድሮች ከራሱ ከሞተር ሳይክሉ ፈጠራ ጋር እንደተጀመሩ ይታመናል። እንደ አውሮፓውያን አቆጣጠር በ1885 ጎትሊፕ ዳይምለር የመጀመሪያውን ሞተር ሳይክል ፈለሰ። እናም በ1887 የፈረንሳይ ኩባንያ ዴዲዮን ቡተን ባለ ሶስት ጎማ ሳይክሎች በብዛት ማምረት ጀመረ። የመጀመሪያዎቹ ሞተር ሳይክሎች በህዝብ ዘንድ ከፍተኛ እምነት ነበራቸው። የሞተር ሳይክል እንደ ተሽከርካሪ ተግባራዊነት ማረጋገጫ ያገኘው ከ1894 እስከ 1903 ባለው ጊዜ ውስጥ ሲሆን የሞተር ሳይክል ውድድርም በዛው አካባቢ መታየት ጀመረ ይላል የሞተር ሳይክል የታሪክ ማህደሩ። የመጀመሪያው የሞተር ሳይክል ውድድር አዘጋጅ በ1895 የተቋቋመው የአውቶሞቢል ክለብ ደ ፍራንስ እንደሆነ ይታሰባል። በ1895 በፓሪስ ቦርዶ ላይ የመጀመሪያው ከፍተኛ ፍጥነት ያለው መኪናና ሁለት ሞተር ብስክሌቶች የጋራ ውድድር ተካሂዶ ነበር። የተወዳደሩበት ርቀት 1200 ኪሎ ሜትር ያህል ነበር። ታዲያ ዛሬ ላይ የሞተር ስፖርት ከፍተኛ የሆነ ገንዘብ የሚያስገኝ ተወዳጅ የውድድር ዘርፍ ሲሆን የተለየ ትርኢት የሚያሳዩ ባለተሰጥኦዎችም ከፍተኛ ገንዘብ የሚያፍሱበት ሳቢ ትርኢት የሚታይበት ነው። ታዲያ ከሴፍቲ ጋር አብነትን ብዙ ትርኢት እንዲያሳየን ጥንቃቄ አይለይህ ብለን ብንሰነባበትስ? ውድ ቤተሰቦቻችን የዛሬውን መሰናዶአችንን እንዴት አያችሁት? መሰናዶን ከወደዳችሁት ላይክ፣ ሀሳብ አስተያየት ካላችሁ ኮመንት፣ መሰል መሰናዶች እንዲደርሷችሁ ሰብስክራይብ ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።